ያው እኔ ዛሬ እንኳን ኮሜዲ ይዤ አይደለም የመጣሁት፣ ቁም ነገር ለማንበብ ነው። ይድረስ ለዘመናችን ነፍሰ ገዳዮች። ሕግ ያልፈረደበትን ዳኛ ያላዘዘበትን ንጹሕ ሰው በጭካኔና በአደባባይ ስትገድል ከዛ በፊት አንድ ነገር ብታስብ ደስ ይለኝ ነበር። አንዲት እናት 9 ወር ሙሉ ስትጸንስ ምግብ ላይስማማት ይችላል፣ ያኔ ታስመልሳለች። መኝታ ልመች ሲላት እየተገላበጠች፣ በዚህ ደሟ ከፍ ሲል፣ በዚህ ጉበቷን ሲጫ ነው፣ ወዲህ እግሯ ሲያብጥ፣ ወዲህ አይኗ ቢጫ ሲሆን፣ ይህን ሁሉ ተቋቁማ ስቃይ ህመሙን ችላ 9 ወር ስጋና ደሟን ሆዷ ውስጥ ላለው ጽንስ አካፍላ ሰማይና ምድር በማይችሉት ህመም ተሰቃይታ አምጣ ትወልዳለች። ከዛ ደግሞ ሆዷን በመቀነት አስራ ሳትበላ እያጠባች ሳተኛ እያባበለች የሰው ቤት እንጀራ ጋግራ ልብስ አጥባ እበት ጠፍጥፋ እንጨት ተሸክማ የቀይ ጥቁር ሆና አጥንቷ ወጥቶ ማዲያቷ ፊቷን ሞልቶ እሷ ሳትበላ እያጎረሰች እሷ እግሯን እንቅፋት እየላጠው ልጇን ጫማ እያለበሰች ሲታመም ነፍስና ስጋዋ እየተላቀቀ በስቃይና በሰቀቀን ያሳደገችውን ብቸኛው የመኖር ተስፋዋ የአይን ማረፊያዋ የሆነውን ከአንተ ጋር አንዳች የግል ጠብ የሌለውን ሳይደርስብህ ከነ መፈጠርህ ሳያውቅህ የነገሌ ብሔር ስለሆነ ብቻ የነገሌን ቋንቋ ስላወራ ብቻ ድንገት አደባባይ ላይ ስላገኘው ብቻ ከመግደልም አልፈህ ባጣና ቀጥቅጠህ በድንጋይ ወግረህ እምትገለው አንተ እኔ ሞኝ አይደለሁም። አንተን ቄሮ አልልህም። አንተን ፋኖም አልልህም። አንተን የጄቶ አልልህም። አንተን ዘርማም አልልህም። ምንም አልልህም። የቡድን ስም እየሰጠው ነፃ ላወጣህም። ደም የጠማ አረመኔ፣ ነፍሰ ገዳይ፣ ወንጀለኛ ግለሰብ ነህ። የሚሰነዝር እጅ የሚያስብ ጭንቅላት ያለህ ስምና አድራሻ መኖሪያና ቤተሰብ ያለህ አንተ እርኩስ መንፈስ የሰፈረብህ ነፍሰ ገዳይ ግለሰብ ነው። እና ምን ይምልህ፣ በጭካኔ ልጇን የገደልክባት የዚች እናት ሐዘን ይውደቅብ። ጾታ ተቀይሮ ሴት ሁን። ፈጣሪ ማህፀን ይስጥህ። 9 ወር ጽንስ በሆድህ ይላውስ። እንደ ሴት አምጠህ ውለድ። ጠብቶ የሚያድግ ልጅ ይስጥ። እንደሷ መውለድን የው ልጅ ማሳደግ ይድረስብህ። 20 ዓመት በልጅ ተንገብገብ። 20 ዓመት በልጅ ተቃጠል። ቦክስ ለሚያጨራምተው ስጋ አጣና ይዞ መንቀልቀል። ጥፊ ለሚጥለው ምስኪን በድንጋይ ደብድቦ መግደል። ምን ማለት እንደው እንዲገባህ ሌላ ምንም አልልህም። ፈጣሪ አንተን ሴት ያርግህ፣ ወልደህ አሳድገህ እየው የምዬ ሐዘን ይግጠም። አሜን። ይድረስ ለውድ ኢትዮጵያውያን። ወደድንም ጠላንም እኛ ብንተወውም እሱ የማይተወን አምላክ ያለን አማኝ ህዝቦች ነን። አሁን መሪዎቻችን የበሉትን የጠጡትን የተነፈሱትን ከስር ከስር ከዚህም ከዛም መስማት ስንጀምር ነው ነገር የተበላሸው። ውዳሴ ማርያም የምናነብበትን ሰዓት ቴሌግራም ወሰደው። ሶላት የምንሰግድበትን ሰዓት ለዩቲዩብ አጎንብሰን ገበር ነው። ቀና ብለን አምላካችንን ማየቱን ትተን አጎንብሰን ኢንተርኔት ላይ መሪዎቻችንን ስንከታተል መዋል ጀመርን። እኛ እኮ ኢትዮጵያውያን ነን። አሜሪካ ሩሲያን ከምታስፈራራበት የኒውክለር ቦምብ የሚበልጥ ኃያል ፈጣሪ አለን። ቻይና አሜሪካን ከምትገዳደርበት ሚሳኤል እጅግ የላቀ ኃያል አምላክ ያለን እኛ ኢትዮጵያውያን። ስለዚህ አክቲቪስቱም ጥላቻን ይዝራ፣ ፖለቲከኛውም ሴራ ይጠንስስ፣ ወንጀለኛውም ህዝብን ያጋጭ፣ እኛ አጎንብሶ መጠቋቆሙን ትተን ቀና ብለን በእንባ እናንጋጥ። ይህ ቸር ደግና በእንባ የሚለምኑትን የሚወድ አምላክ ለሞታችን የደገሱትን ለሕይወታችን ያደርገዋል።
ሊበታትኑን ሲቀምሩልን ባንድነት ሸማይ ገምደናል። ሊቀብሩን ሲያስጎነብሱን የክብር ዘውድ ደፍቶልን ቀና ያረጋናል። በእንባ ከለመነው ፊቱን ይመልስልናል። ኢትዮጵያ አሁን እጆቿን ወደ እግዚአብሔር ትዘረጋለች። አሜን። ያው ከዚህ ከወጣው በኋላ ለሚኖርኝ